Ora, sana biyallo, sana biyallo. Banta, kubir sanayo, moges sanayo. Lebe, ta da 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 da. Ona na tabeka, holo, amro ta holo. Nagasi sa, tukaro nasi. Ora, sana biyallo, sana biyallo. Banta. Sedayo, moga sedayo, lebe, ta da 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 da, ona let's baka, holo, amro ta holo, naga majum chama, di na unka, exiabi de se ase. Wada hala karacho, nantena hona lacho, nantena tesa kalacho. አንተ ግን ሁሌ ወደ ኋላ ሁሌ ወደ ኋላ አንቺ ወደ ኋላ አንቺ ወደ ኋላ የዘገየው ለበጎ ነው አሜን አሜን ዛሬ ብሉ አንተ ጠላቴ እኔ አልፈልግህም ድህነቴን ይዘህ እርግማንህን ይዘህ በሽታህን ይዘህ ጭንቀትህን ይዘህ ማሪ ማን ነው ስሙ? ዮሴፍ። አንተ ወንድም ማን ነው? ዮሴፍ። ዮሴፍ ወንድም? አዎ። ዮሴፍ ነው። አስራ ምናምን አመት እዛ ተቀምጧል። አዎ። ዮሴፍ ወል? ዮሴፍ ከዚህ በኋላ? ከዚህ በኋላ? የመከራ ጊዜ? የመከራ ጊዜ? አበቃ። አበቃ። ዮሴፍ? ዮሴፍ ዛሬ? ዛሬ ቅባት አግኝቷል። ቅባት አግኝቷል። ብዙ ንብረት? ብዙ ንብረት? እዚህ ምድር ላይ? እዚህ ምድር ላይ ታፈራለህ። ታፈራለህ። መስሉ ወፎች እቺ ሴት አንድ ሴት ነው እንደዚህ ያረጋቻት ድሮ አይሰራ ጥምልምል ብላ እንድትኖር ተዋህሽ የሚመስል ወገብና እግር ሽራ የሚያረግ መንፈስ ሳፍ በላ ሽስ ፍሪ ነፃነሽ ተወመጂ አበጋ ሀለ ኢየሱስ ክርስቶስ ክርስቶስ ይሄንን ጌታ አመስግኑት ላየላች የደረሰውን ጌታ አመስግኑት አንድ አመት በሙሉ ሲያሰቃይ የነበረው ወድቋል እግዚአብሔር በቅርቡ ወደው ከተፋላ ወደው ከተፋላና ዳነች ይሄው ከኔ ጋር በሁለት ይጉር ቆማ
ስትንቀሳቀስ እያያችሁ ነው ለስንት ጊዜ ነው እንደዚህ እግሩም እጁም ሽባ ሆኖ የተቀመጠው? አሁን 3 አመት ነው። 3 አመት 3 አመት ሙሉ አይ ዶንት ኖ የናንተን ቋንቋ አላቅም ግን አኑ ማን ነው? አኑሎ ማን ነው? አኑሎ ነው ኢየሱስ ነው። አኑ ኢየሱስ ሆኖ አኑሎ አው የጌታ ስም የተባረከ ይሁን። በኢየሱስ ክርስቶስ ስም አዛሎ የእግዚአብሔር መንፈስ የጥንቆላው መንፈስ ፈረሰ አለ። ወለል ታያለ ቀጥሎ አጣጥ ነው ያዘኝ ኢየሱስ ሆይ ተራመድ ಕಂದೈದಿ ಓದಾನಾಗಿಕೋ ಇಗೋ ಬೈ ಅಚ್ಚನ್ನ ಔದನ್ನ ಅಂಚೆ ಕತ್ತಿಕೋ ಚೊರೈ ಮಕ್ಕಿದಿ ಹೋಗಿಯ ಕೊರ್ತನ್ನ ಓದ್ತನಾಗಿ ಕೋತೋಸ ಓನ್ನ ದಿಗ್ಗನ್ನ ಹಾಕು ಅವೈ ಗಿಶಿ ಹಾಗೆ ಹೋಗಕ್ಕೆ ಗೋರಾ ಸನಾಬಿಯಾನೋ ሰናብያለሁ እባክህ ክብር ስላየው ሞገስ ስላየው እልፌ ተደላደለ ሆነ ሲጮና ማካሪ ቬዲያማስ የሰው ታሞ ነው የመጣው ያባት እስቲ ትራስ አርግለት አዎ ናንተ አንተ ምን ሆነ ምን ሆነ አንተ ለዚህ ሰው እ የልጅ ልጅ ነው የልጅ ልጅ ነው አንተ አንተ ነህ ይዛቸው መጣው አዎ ከየት ሀገር ነው ይዛቸው መጣው ከጡንጦ ነው ከጡንጦ አዎ ይሄ ከተማ ሰዳማ ነው አዎ ጡንጦ ሌላ ከተማ ነው አው ስለዚህ ዚህ ፈወሳል በለመጣችሁ አው ለስንት ጊዜ ነው እንደዚህ እግሩም እጁም ሽባ ሆኖ የተቀመጠው አሁን 3 አመት ነው 3 አመት 3 አመት ሙሉ አማ ቺ ካቮ ራሲያ ታፖ አማ ለጌታ ለኢየሱስ ክርስቶስ ክብር ይሁን ባካችሁ ሃሌሉያ አንተ አብራቸው ነው የምትኖረው አው ከነሱ ጋር ከነሱ ጋር ነው የምትኖረው እኛ አባትስ ጡንጦ እሱም ጡንጦ አብሮ አው አማ ካቫሪያ ሳፖራ ዛሬ ታምራት ማየት የሚፈልግ ሰው አለ ሲስት አሜን ከምራት ማይት የሚፈልግ ሰው አለ እሱ አይ ዶንት ኖ እግዚአብሔር አምላክ ምን እንደሚሰራ ያን አባት አምጣ ወደዚህ አለኝ ሚና ኩቭራ ዲያማ አንድ ታምራት ይሆናል ዛሬ ያመነ ሰው ብቻ አሜን ይበለ ሹካ ኩቭራ ዲያማ አይ ዶንት ኖ የናንተን ቋንቋ አላቅም ግን አኑ ማን ነው አኑሎ ማን ነው አኑሎ ነው ኢየሱስ ምን ነው አኑ ኢየሱስ ሆኖ አኑሎ አው የጌታ ስም የተባረከ ይሁን ሰካሽያ ፕሮፌሳ ሳቢያ እሰው ሐኪም ቤት ወሰዳችሁ መፍቴ የለም ብዙ ቦታ ዞራችሁ መፍቴ አይደለም ሐኪም ቤት ምክንያቱም ሐኪም በላብራቶሪ ያለ የእግዚአብሔር መንፈስ እሰው የተጣላው ሰው አለ እዛ ያለበት እንዶን ያላችሁት እዛ ከተማ ላይ ከሰው ጋር ተጣልቷል ያ ሰው እንዲጥምድ አድርጎ ይዟል ከተጣሉ ረጅም ጊዜያቸው ነው ኦ ማኪያቮ ሪሳ ፖዲያ ማሻማ አባተ ቤቱን ይራሶ ነው አባተ ማን ነው አባተ ሙስሊም ነው ጠንቃ ነው አባተ ኦራቻ ፋፋስ የጌታ ስም የተባረከ ይሁን የጌታ ስም የተባረከ ይሁን አንድ ሰው ለጌታ ከፍ ያለ ክብር ያምጣ እሰው ስሙኝ 88 አጋንንት ላይ ያለ በሽታ ያመጣል እግሩን አስሮ እጁን አስሮ ስለተጣሉ ታሰረ አይ ዶንት ኬር አባቴም ቢሆን እናቴም ብትሆን ስሟን እነግራለሁ ከጠነቆለች ማጠንቆያ ዛሬ የጠንቆላ መንፈስ ይገለበጣ አንድ ሰው ጮሆ ይገልባል ይባል
ካባቢላ ሎባ ሳክሪታ ዲያማ እስራት ይፈታል በኢየሱስ ክርስቶስ አዛሎ ሃሌሉያ ስሙ ይባረክ የእግዚአብሔር መንፈስ የጥንቆላ መንፈስ ፈረሰ አለ አሜን አሺ ቀጥለሉ ወለል ታያለ ቀጥለሉ አጣጡ ና ያዘኝ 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 እኔ ስማኝ ኢየሱስ ሆይ ተራመድ ለጌታ ከበር ሆይ ለኢየሱስ ክብር ለራዮ የማልጆች ናቸው የርሱ ልጅ የታቻባ ካፓስታ አንኑሌ ያው አንኑሌ ደስ ብሎታል ቾቻ እንልታ ለጌታ አምጡ እሱ ራሱን ላለ በሽታ ተሰብሮ የታሰርከው ስራ ተፈቷል አሜን አትሞተ አሜን በኢየሱስ ፈታ ወንበራምጡና ቁጭ ብሎ ፕሮግራሙን ያያል የፈታው ጌታ ይባረክ ዛሬ በማወቅም ባለማወቅም በእናንተ ላይ የተደገመ ድግምት በኢየሱስ ስም አፍርሻለሁ ጠላቶቻችሁ ግንባራችሁን አይተው ይወድቃሉ በኢየሱስ ስም ትከብራላችሁ አረ ለጌታ ክብር ያለው ነይ አንቺ እቴ ሰው ፊት ሞገስ የለሽ ሰው ግምት አይሰጥሽ በሰው ፊት ምናምንቴ ምንም ቁም ነገር የሚልሽ ሰው የለም ኢየሱስ ክርስቶስ ይባረክ አሜን ዛሬ ቀን ይወጣል አሜን ከማጋነ ምትኖር ያንቺ አሁን እኔ ሁለት ልጆች ይዤ እግዚአብሔር አምላክ ዛሬ ሰማይ ይክፈት በሷ ላይ አሜን የት ሀገር ነው ሀገርሽ እስቲ ሆሳና ነው ሆሳና አንድ ሰው ጮሆ የዳደጋባት ነው በሉ እስቲ የምስኪን ዳኛ ነው በሉ የምስኪኖች ዳኛ ማን ነው የዳደጋባት ማን ነው አሜን ኢየሱስ ክርስቶስ ሰው ያረጋታል አሜን ያቤት ዳ ነበር ዳ ስለ ስፋት እግዚአብሔርን ለመነ ያቤት
ባዶ ዜሮ ነበር ስለ ሀብት እግዚአብሔርን ለመነ እግዚአብሔርም ሰማው ይላል አሜን አሜን አንቺ ከዜሮ ወደ ከፍታ አሜን አንቺ ስሚ እሺ አንዳንድ ጊዜ የምትበዩ የምትጠጭ ከሚያጥረሽ ድረስ በብዙ ጭንቀት ውስጥ ስትገቢ አያለሁ በመንፈስ ተከከለ ስሚኝ እግዚአብሔር አምላክ እስቲ አንዴ ተራመጂ ይሄው አቆም እሱ ጋር ቤት ሰጣት ስሚኝ የራስሽ ቤት እሺ አሜን ታለሽ አሜን ተራመጂ አንዴ እግዚአብሔር አምላክ በንግድ ሽባርክሻ ነጋዴ ያረግሻል አንቺ አሜን ታረጋግሻለሽ አሜን አንቺ ያለሽ ወይ ተራመጂ ሶስተኛ አበዳሪ እንጂ ተበዳሪ አትሆኝም ለብዙዎች ጥላት ሆኛለሽ አሜን ከዚህም እየለቀምሽ ከዛም እየለቀምሽ ከዚህም ከዛም ነው ኑሮ አይደለም አበቃ እሺ እጆችሽን ብቻ ቅባት ላይ እሺ ላይ መጣል ክብር ላይ እሺ ላይ መጣል አሁን የሆነው ነገር ይሆናል አሜን ከዱራባ ሁንሳ ጨባ ፊበርሲ ጌታ በኢየሱስ ክርስቶስ ስም እሳት አዝዣለሁ መሬቱ ላይ እሳት አዝዣለሁ አሜን አየሩ ላይ እሳት አዝዣለሁ አሜን የብሱ ላይ እሳት አዝዣለሁ አሜን እንጀራ የሚበላ ገንዘብ የሚበላ ሰው የሚያስር እብድ የሚያደርግ ሌሊት ሌሊት ጭንቅላት ላይ የሚቀመጥ ጋኔን አዛለው ውጣ ሆንቶ ለመና አሳብጃታለሁ ይላል ሰባት እባብ አናቷ ላይ ተቀምጧል ጭንቅላቷን ያስጨንቃታል ሆዷን እንብርቷን ይወጋል ማሐፀኗን ይወጋል ያለችበት ቦታ ጠፍቷታል ዛሬ ልፈታታ መጥቷታል አጋንንት ነው አጨነግፋታለሁ አዎ ወንድያችሁን ፈልጋለች ሁለት ሴታናት እሺ ወንድ ትፈልቁልን ግዜ ጭንቅፋታለሁ አዎ ዘክታለሁ አዎ ዘካው አሪ ቶናችሁ ለሷ ላይ ዘካችሁት ለታፍቀና ተብግም ካይሬ ከጥፍ ካይሬ ከጣን አዎ ቁጥራችሁ ስንት ነው እናንተ ናቶ መቶናችሁ አዎ መቶናችሁ ነው አዎ ዘክታችኋል ያለ ለጋጋትና ወዲ ማለት ነው ቻሊ ሰፈኛል ወዲ ሰፈኛ ወቻሊ ሰፈኛል ወዲ ሰፈኛ አንየና ከመባዝ ሆነለ ሆነለ ጌታ ኢየሱስ ይንደገና አንደገና ይሄ ይንደገና ማ Yes, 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 yes
ሴት ልጆች አሉሽ? ሁለት ሴት አለ። ወንድ ግን ትፈልጋለሽ? እፈልጋለሁ። ምን ግዜ አይሆንም? አዎ አይሆንም። አላለቁበት ቦታ አንድ የለ። አላለቁበት የለ። አዎ አኪም ቤት ከር ናዝሬቱ ጌታ በኢየሱስም ሳሙኤል ይመጣል። አሜን። ሳሙኤል አሜን። ቺካቦ ታባራስ ያፖል መንፈሱ ወጥቷል። ልጅ ሆኗል። ለጌታ እልልታ ጭብጨባ። ሰጮሆ እሳት ይላል እሳት አጥፍሉ እሳት ይላል ባካቸው እሳት ምን አልካት ባላው በላት ባልቻለው በልታታል አጉራይ እህ ማጣለል እህ ወስቴ እህ ባደምባር ግጫ ሁሉ በላው ባልቻለው በልታታል ትክክል ኦኬ ትክክልና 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 በቅቤ በቅቤ ለተረከመ በቅቤ በቅቤ ተረከመ ማጽን በልቷል አጉሮ አለ ያለ ሰውነቷን ሁሉ ይዟል የድክምት መንፈስ ነው ሁለታችሁ ማህፀን ላይ የተቀመጣችሁ ሰውነት ያዛችሁ የጭንቀታ መንፈስ ነው የፈለገ ቢሆን አይሆንላችሁ ይዟታል ዘርማን ዘሯ ላይ ደግሞ የሚመለክ መንፈስ አለ የሚመለክ መንፈስ አለ አንተ በላው ትላለህ እ በላ በላው አሳለ ሁለታችሁ የጭንቀታ የድክምት መንፈስ ለጋጉና ነሽ እቴ አይዞሽ ማነሽልሽ ሳራ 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 ከየት ሀገር መጣሽ ቤሩት ከቤሩት ኦ እናትሽ አያታለሁ እናንተ ቤት የሞት መንፈስ አለ አባትሽንም አያለሁ ግን የሚገርመው ነገር የሞት መንፈስ በላይሽ ላይ አለ በእናትሽ ደግሞ የሚመለካል በእናትሽ ዘሮች በኩል አምልኮ ያለው እሱ መንፈስ አንቺን ይዟል ሳራ የምትጠይጅበት ቦታ ብር አይበረክትም የጭንገፋ መንፈስ አለ ላይሽ ላይ አሃ ያ መንፈስ ዛሬ ቤሩት ድረስ ተከትሎሽ የሄደው መንፈስ ዛሬ ከላይሽ ላይ ተባረረ አሜን ታያለሽ አሜን ያስኩ ስትይ ከላይሽ ላይ የሚመታ መንፈስ ከላይሽ ላይ ተባረረ አሜን አሜን ምንድነው ሃይማኖትሽ ካቶሊክ ነው እግዚአብሔር ካቶሊክን ይባርክ ነገር ግን ላንቺ የሚያስፈልገው የናዝሬቱ ኢየሱስ ነው አሜን በጌታ በኢየሱስ ክርስቶስ ያመነ በምድር መጥወጥፍ በሰማይ የዘላለም ህይወት አሜን ይሄን ጌታ ያጂ ይሄን ጌታ ተቀበይ ሃይማኖት ሳይሆን ጌታ ያድንሻል አሜን ታያለሽ አሜን እጅሽ ዘርጊ ጭንገፋ እንዲሰበር ትፈልጋለሽ አ ታንክ ዩ ኤራ ማማ ሲያቦ ቦዲያ ሹኪ ማንታ ፕሪዲያማ ترس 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 من عركات انت انت اسامرو لبلاتنا ميفلقو من عركات ملات ملات تملكت من عركات سوء السؤال من عركات سي من عركات نقرق السقايات من عركات من تاسقايات كميسو ورشوغان جات تسمع ما تابلات اللي او تدرون دمات ميقرم من فزنو አንተ ሰማራለ ምን አረካት አንተ ለጋላት ለትከላት ሶስታችሁ በናዝሬቱ ጌታ በኢየሱስም ነኝን እህቶች ይሄማ የዚች ልጅ ቤተሰብ አለ እዚህ ምገርም ነው ምን እናት አባቴ የወንድሜ ልጅ ነህ የወንድሜ ልጅ ናት ቤተሰብ ጋር አትስማማም አዎ እስቲ ምንድነው እስቲ ስለ ባህሪው ንገረኝ በቃ አትጨበጥም ለሰው ለሰውም አትጨበጥ እና ቤቱስ በጣም ያጣላታል አዎ ኢየሱስን አመስግን ጌታ ኢየሱስ ይባረክ አሜን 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 ዛሬ እቺ ልጅ ተፈታለች አሜን ሶስታችሁ ልቀቁና በኢየሱስ ስም ልቀቁና አ ታካ
እህቴ ማን ነው ስምሽ? ምትኬ። ምትኬ? አዎ። ምትኬ? አይ ቤት። እንዴት ነው ቤተሰቦችሽ ተወጃቸዋለሽ? በጣም። ምንድን ነው ታዲያ የሚያጣላሽ ከነሱ ጋር? እኔ እንጃ። ነይ። አንቺ ዛሬ ትቀበያለሽ። አሜን። ቤተሰቧ እሷን ባመጸኛ ነው የሚያቃት? አሁን ደሞ ምትኬ በመጣችልኝ ያፋቃል ራሱ ቤቱን ነፃ ያወጣል። አሜን። የእግዚአብሔር ቅባት ላይ ያለው ይመጣል። ምትኬ እጀምጫ ልክ እጀምጫ ሀባዱ ፍራሴ ጋባዲያ የእግዚአብሔር መንፈስ ገባ የጌታ መንፈስ ገባ። ሉክያ ሉክ ያው ተባልከት ፓራላይዝ አርጓታል። ምን አለካት አንተ? ገላታለሁ። ልትገላት ፈልጋለህ? አዎ ውጣ ጋር እንዳለው ብዬ እያሰበች ስለሆነ አንተ በልገል ትፈልጋለህ? አዎ በቡና ጠጥቻለሁ። ገላታለሁ። እሱ ካይደች ማሾ ይቀየራለች። ስለዚህ መግደል ትፈልጋለህ? የማን ቤተሰብ ነው ይሄ ቤተሰብ? የዚች ቤተሰብ አለ። ገላታለሁ። ልትገላት ትፈልጋለህ? አንተስ አንተ ምን ትፈልጋለህ? አንተስ አሁን ሰዓት አልቋል። ሰዓት ኤክስፓየር ዳርጓል። ልቀቃትና ፍዳ ለዚች ሴት ፓስፖርት ላይ ቪዛ መታለሁ ከሰማይ። እህቴ ፓስፖርትሽ ቤት ነው ወይስ አውጥተሻል ወይስ አላወጣሽም? አይሳካም። እስቲ አምጪው እጂ። ፓስፖርት ላይ ቪዛ መምታት ይቻላል። ማን ነው ከዚህ ምድር ወጥቶ የሆነ ትልቅ ቦታ መድረስ የሚፈልግ ግን ረጅም ጊዜ ያልተሳካለት? ቃል አወጣለሁ፣ ቃል አወጣለሁ። በዚህም ቃል አወጣለሁ። በኢየሱስ ስም የውጭ አገር በር ተከፈተ። የቃል የኔ ነው የሚል ሰው ጮሆ አሜን ይበል። አምጪ። ምትኬ። አቤት። ያዥ እንደዚህ። ምትኬ የት ሀገር ሰው ነሽ? ቢጫቃ። ኦፒጫቃ። ኦፒጫቃ። አዎ። ኮፒጫቃ ወተሽ ልጆችሽ ዘመንሽ እግዚአብሔር አምላክ በመንፈስ ዓለም አያለው። አሜን። እግዚአብሔር አምላክ ልጅ ይሰጥሻል። አሜን። ይገርም ትዳር ትይዣለሽ። አሜን። ቤተሰቦችሽን ሁሉ የሚባረኩበት ባንቺ አገልግሎትና ባንቺ ከፍታና ብልጽግና ንጻ የሚወጡበት አሜን። አንቺ ላይ አስቀምጣለሁ። አሜን። ሰማይ ያየ ቪዛ መጣው። አሜን። ቻባዲ ራዲያማስ ቪዛ ተመቷል። ሃሌሉያ ተመቷል። እስኪ አንድ ሰው ጮሆ ተመታው ይበል። ደስ ያለው ሰው ጮሆ ኢየሱስ ይበል። ኢየሱስ ምረት ማን ነው እዚህ ውስጥ? ምረት። አቤት። ሞክረሽ ታቀለሽ? አዎ። ነይ። እግዚአብሔር አምላክ ምህረት አለች። ብዙ ጊዜ ሞክራ እንቢ አለ አለኝ። እቺ ሴት ሲመታላት ለሷም አለኝ። ለሷም ይመታ። አሜን። ለምህረት ይመታ። አሜን። ምህረት አሜን። ሞክረሽ አይሆንም። አሜን። እግዚአብሔር አምላክ ያሻግራል። አሜን። ዘርጊ ቪዛ አንቺ ጋር ነው። አሜን። አማዱ ፍራሴ ካቫዲያማ ለምህረት ተመታ። ለዛች ሴት ተመታ። በኢየሱስም ለእናንተ በር ይከፈታል። መርሲ እንኳን ደስ አለሽ። አሜን። አሁን እንደዚህ አያያችኋት አይደል? አበባ መስላ። አሜን። 1 2 3 አመት በኋላ ታያታላችሁ። አሜን። ሃሌሉያ። 3 አመት ልከሻለሁ። አሜን። ለ3 አመት ባንቱ ሬሳ ካቪራ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ።
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።